ሰላም ጤና ይስጥልን የተከበራችሁ የኛ ዩቲዩብ አድማጭ ተመልካቾቻችን፣ አንድ መረጃ ይዘንላችሁ መጥተናል። ቴድሮስ ይፋ ነኝ፣ አብራችሁን ቆዩ። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት የቀረቡላቸውን ጥያቄዎችና የተሰጡ መልሶችን በዜና ትንታኔያችን ወደ እናንተ ስናደርስ መቆየታችን የሚታወስ ነው። የአሁኑ ዜና ደግሞ ከቀኑ የተለየ ሆኖ መነጋገሪያ ለመሆን በቅቷል። መረጃው የአብኑን ዶክተር ደሳለኝ ጫኔን የተመለከተ ነው። ግለሰቡ እንዳጋራው የቅሬታ መረጃ ከሆነ ፓርላማው በብዙ አፋኝ ህገ ደንቦችና አሰራሮች የተተበተበ ነው ሲሉ ቅሬታቸውን ገልጿል። ምክንያቱ ምንድን ነው ለሚለው ደግሞ በህዝብ ተወካዮች ምክር ቤት አሰራር ስነስርዓትና ደንብ መሰረት አንድ አባል ለጠቅላይ ሚኒስትሩ ጥያቄ ለማቅረብ ከአስር ቀን በፊት ለተከበሩ አፈ ጉባኤ ጽህፈት ቤት ማስገባት ይጠበቅበታል። ከዚያም ከአባላት የተሰበሰቡትን ጥያቄዎች አፈ ጉባኤዎችና በፓርላማው የመንግስት ተጠሪ ሚኒስትር ተሰባስበው የሚፈልጓቸውን ይመርጣሉ። የተመረጡ ጥያቄዎች ለጠቅላይ ሚኒስትሩ ይቀርባሉ ሲል ገልጿል። ከታች የተያዙትን ጥያቄዎች ለጠቅላይ ሚኒስትሩ ለማቅረብ ከ15 ቀን በፊት ብናስገባም የገዢው ፓርቲ መቀስ ቆርጦ አስቀርቷቸዋል ብሏል። ፓርላማው በብዙ አፋኝ ህገ ደንቦች እና አሰራሮች መተብተቡንና ሰፊ የአሰራር ማሻሻያዎችን እንደሚያስፈልገውም አመላካች ነው ይላሉ ዶክተር ደሳለኝ ጫኔ። ሌላው አስገራሚ ጉዳይ ይላሉ፣ መስከረም 23 ላይ የቀረበ የክብርት ፕሬዝዳንቷ የመክፈቻ ንግግር ላይ ሞሽን የቀረበው የበጀት ዓመቱ ሊጠናቀቅ 4 ወር ሲቀረው መወያየቱ አስተዛዛቢ ነው ሲሉ ገልጿል። ውድ ተመልካቾቻችን፣ ሌላኛው የተከበሩ የምክር ቤቱ አባል አቶ ክርስቲያን ታደለ ለጠቅላይ ሚኒስትሩ ጠንከር ያለ ጥያቄ ማቅረባቸውን በጠዋቱ ዜናችን ወደ እናንተ ማቅረባችን የሚታወስ ነው። ክርስቲያን ታደለ ካነሷቸው ዋና ዋና ጥያቄዎች መካከል መንግስት የነ ስብሐት ነጋን ክስ ያቋረጠው ከህግ አግባብና ህገ መንግስቱን በሚጣረስ መልኩ ነው ብሏል። በኢትዮጵያ መንግስትና በህወሓት መካከል የሚደረገው ድርድር እውነት ነው ወይ ሲሉ መጠየቃቸውን ወደ እናንተ ማድረሳችን የሚታወስ ነው። እውነት ከሆነ ማን ከማን ጋርና በማን አደራዳሪነት የሚሉትና ሌሎችም ተካተውበት ነበረ። ውድ ተመልካቾቻችን፣ ጠቅላይ ሚኒስትሩ ከሌሎች የተከበሩ የህዝብ ተወካዮች ምክር ቤት አባላት የተለያዩ ጥያቄዎች አንስተውላቸዋል። ጠቅላይ ሚኒስትሩ ምን አሉ የሚለውን በአጭሩ የምንነግራችሁ ይሆናል። በሸኔ ዙሪያ በሰጡት ማብራሪያ እንደገለጹት ሸኔ ለምን ዓላማ እንደሚዋጋ የማይታወቅ ዓላማ የሌለው ቡድን ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግሯል። የፌዴራል መንግስት ከአፋር ክልል መንግስት ጋር በቅርበት እንደሚሰራም ተናግሯል። በአጭሩ ስንገልጽላችሁ ውድ ተመልካቾች፣ የአፋር ጥቃት የኢትዮጵያ ጥቃት ነው፣ የአማራ ጥቃትም እንዲሁ የኢትዮጵያ ጥቃት ነው ሲሉ ገልጿል። የሰሞኑ የህወሓት ጥቃት ዓላማው አፋር አይደለም ብሏል። የዓለም መንግስታት ኢትዮጵያን የሚከሱበት ክስ በሙሉ አለቀ፣ ምንቀራቸው ሰብአዊ እርዳታ የሚል ነው ብሏል ጠቅላይ ሚኒስትሩ። ይህ እንዳይሳካ ደግሞ ህወሓት ወደ ትግራይ የሚሄድ እርዳታን አስተጓጎለ፣ ከዛ አማራ አፋር ትግራይን አስራበ ይባላልም ብሏል። የአማራ ገበሬ የትግራይ ቁስለኞችን ወተት አልቦ አጠጥቶ አክሞ ወደ ትግራይ ልኳልም ብሏል። አፋር ላይም የግመል ወተት የሚጠጡት አፋሮች ብቻ አይደሉም የህወሓት ቁስለኞችም ጭምር እንጂ ብለዋል። በዚህ ውጊያ እንደ ትግራይ ክልል የተጎዳ የደቀቀ ክልል የለም፣ የምንገነባው እኛው ነን፣ የእኛው ዕዳ ነው፣ ህወሓት መስራት አይችልም ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀረበላቸው ጥያቄ መልስ ሲሰነዝሩ። በአፋርም ሆነ በአማራም የሚደረገው ጥቃት የጋራ ጥቃት ስለሆነ በጋራ ነው የምንከላከለውም ብሏል። ሸኔ ለምን ዓላማ እንደሚዋጋ የማይታወቅ ዓላማ የሌለው ቡድን ነው ሲሉ ገልጸውታል። ሸኔ ከምን አይነት ስብስብ እየተሰራ እንደሆነ ግራ የሚያጋባ ነው ሲሉ ገልጿል። የፌዴራል መንግስት ከዚህ እኩይ ቡድን ጋር ከፍተኛ ትግል ማድረጉንም አስታውሷል። ይህ ቡድን በየስራቸው ተደብቆ ያለ ኃይል ነው፣ ህዝቡ ለምንድን ነው የደበቀው የሚለው መነጋገር ያስፈልጋል። እኛ ጋር ችግር ካለ
ማየት ይኖርብናልን ብሏል። ለምን የሆነ ወረዳ ይህንን ቡድን ቀለበው ብሎ መፈተሽም ያስፈልጋል ሲሉ ገልጿል። ይህ ቡድን ሰው ሊገድል ይችላል ግን አያሸንፍም ሲሉም ተደምጧል። ከልዩ ኃይል ጋር በቀረበላቸው ጥያቄ እንደመለሱት ልዩ ኃይሎች ኢትዮጵያ ስትጠቃ ባላቸው ኃይል ሁሉ ተጋድሎ ማድረጋቸውን ገልጿል። ልዩ ኃይሎችን በተመለከተ ጥናት እንደሚያስፈልጋቸውም ጠቁሟል። በዚያ እንመልሰዋለን ተነጋግረን እናደርጓለን ሲሉ ጠቅላይ ሚኒስትሩ መልሳቸውን ሰጥተዋል። በሳውዲ አረቢያ ላሉ ኢትዮጵያውያን ዜጎች ዙሪያ ለቀረበላቸው ጥያቄም ተከታዩን ምላሽ ጠቅላይ ሚኒስትሩ ሰጥተዋል። በሳውዲ አረቢያ ያሉ ኢትዮጵያውያን ጉዳይ መንግስት ያዝ ያደረገው በስጋት ምክንያት እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግሯል። የኢትዮጵያ መንግስት በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያንን ጉዳይ ለጊዜ ያዝ አድርጎ እየሰራ ያለው ስጋት ስላለበት እንደሆነ ጠቅላይ ሚኒስትሩ አክሏል። በሳውዲ አረቢያ አሉ የሚባሉት ውስጥ ሁሉም ኢትዮጵያዊ ለመሆኑ እርግጠኛ እንዳልሆኑ የገለጹት ጠቅላይ ሚኒስትሩ ከመካከላቸው የሰለጠኑ ገዳዮች እንዳሉበት እንደሚነገር ለተወካዮች ምክር ቤት አባላት ተናግሯል። ጠቅላይ ሚኒስትሩ ይህን የተናገሩት በሳውዲ አረቢያ በእስር ላይ ያሉ ዜጎች ወደ ኢትዮጵያ የመመለሱ ሂደት በምን ደረጃ ላይ እንደሚገኝ የተከበሩ የፓርላማ አባል የሆኑት ኡስታዝ ካሚል ሸምሱ ለቀረበላቸው ጥያቄ በሰጡት ማብራሪያ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ባለፉት ወራት በችግር ውስጥ ባለችበት ወቅት እንኳን ቢሆን በርካታ ኢትዮጵያውያን ከሳውዲ አረቢያ መመለሷን አስረድቷል። በአሁኑ ወቅት በመቶ ሺዎች የሚቆጠሩ ስደተኞች በሳውዲ አረቢያ እንዳሉ የገለጹት ጠቅላይ ሚኒስትሩ ሆኖም ከእነርሱ ውስጥ በሕገ ወጥ መንገድ ወደ ሀገሪቱ የገቡ ዜጎችን ጉዳይ መከታተል ለኢትዮጵያ መንግስት ፈተና እንደሆነበት አስረድቷል። ከእነርሱ ውስጥ ምን ያህሉ ኢትዮጵያውያን መሆናቸውን ማወቁም አዳጋች እንደሆነ ገልጸዋል። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅም ያስቸግራል ብሏል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ነገር ነው የሚወራው። ቁጥሩ ደግሞ ብዙ ነው ሲሉ የስደተኞችን ቁጥር ከፍተኛ መሆኑን ተናግሯል። ከነዚህ ውስጥ የሰለጠኑ ገዳዮች አሉበት ይባላል ያሉት ጠቅላይ ሚኒስትሩ ስደተኞችን ወደ ሀገር ቤት ከመመለስ በፊት ጥናት ማድረግ እንደሚገባ ጠቁሟል። መንግስት ኢትዮጵያውያን ዜጎችን ወደ ሀገር ቤት መመለስ እንዳልጠፋው የገለጹት ጠቅላይ ሚኒስትሩ ጉዳዩ ቆም ብሎ ማጥናት ማስላት ስለሚፈልግ መከራም አብሮ እንዳይመጣ በሚል ጊዜ መውሰዱን አስረድቷል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉ ጥንቃቄ እናደርጋለን። እንደዚህ አይነት አካሄዶችና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ ያደረግነው፣ ቆም አድርገን እየሰራን ያለ ነው ብሏል ጠቅላይ ሚኒስትር ዶክተር አብይ አህመድ። በዚህ ሂደት የሚጎዱ ንጹሐን ሰዎች ሊኖሩ እንደሚችሉ የሚቀበሉት ጠቅላይ ሚኒስትሩ፣ ሆኖም ከእነርሱ ጋር አብረው ያሉ ሰዎች ተቀላቅለው ወደ ኢትዮጵያ ቢመጡ የሚደርሰው ጥፋትና አደጋ ከፍ ያለ ሊሆን ይችል እንደነበረ አብራርቷል። ጉዳዩን ይበልጥ አደገኛ ያደረገው ኢትዮጵያ የነበረችበት ወቅታዊ ሁኔታ እንደነበረም አስረድቷል። እንዲያም ቢሆን ግን የኢትዮጵያ መንግስት ዜጎቹን ለመመለስ ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ መሆኑን ጠቅላይ ሚኒስትሩ ገልጿል። መንግስት ይህንኑ ጉዳይ የሚከታተል ልዑክ ወደ ሳውዲ አረቢያ ልኮ እንደነበረ ያስታወሱት ዶክተር አብይ በቅርቡም በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ጉዳዩን የሚከታተል የሚኒስትሮች ኮሚቴ ማቋቋሙን ተናግሯል። ውድ ተመልካቾቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተከበሩ የህዝብ ተወካዮች ምክር ቤት አባላት የተነሱላቸው ጥያቄዎችን ወደ እናንተ ስናደርስ ነበረ። መልሶቻቸውንም በጥቂቱ ወደ እናንተ ስናደርስ ቆይተናል። ሌሎች አዳዲስ ጉዳዮችና አዳዲስ መረጃዎች ሲደርሱን ወደ እናንተ በቀጥታ የምናደርስ እንሆናለን። ቴድሮስ ይፋ ብሬያችሁ ቆይቻለሁ። እስከዚያው ጤና ይስጥልን በድጋሚ።